በተለያዩ ሀገራት በስራና በትምህርት የተሰማሩ ትውልደ ኢትዮጵያውያን አቅምና ዕውቀታቸውን ለሀገር እድገትና ለውጥ እንዲያውሉት ለማበረታታት ከአምስት ዓመት በፊት የተመሰረተው የኢትዮጵያ ወጣቶች ዳያስፖራ ማህበር በአዲስ አበባ 11 የምገባ ማዕከላትን በመክፈት 17,000 አቅመ ደካማ ዜጎችን መመገብ የሚያስችል ፕሮጀክት ቀርጾ ወደ ስራ መግባቱን አስታውቋል። ማህበሩ የተለያዩ የተቋማት መሪዎችና የዳያስፖራ አባላት በተገኙበት የገቢ ማሰባሰቢያና የፕሮጀክት ማስተዋወቂያ መርሃ ግብር አካሂዷል። የማህበሩ ፕሬዚደንት ወጣት የተማራ በመርሃ ግብሩ ላይ እንደተናገሩት ማህበሩ በቀን አንድ ጊዜ እንኳን መብላት የማይችሉ 17,000 ዜጎችን ለመመገብ ከአዲስ አበባ ከተማ አስተዳደር ጋር በትብብር እየሰራ ይገኛል። በየክፍለ ከተማው አንድ የምገባ ማዕከል ለመገንባት የምገባ ማዕከሉን 1,500 ዜጎችን አቅመ ደካሞችን በቀን አንዴ መብላት የሚችሉበትን ፕሮጀክት ቀርጸን እየተንቀሳቀስን ይገኛል። በ11ቱም ክፍለ ከተማ 17,000 አቅመ ደካሞች ቢያንስ አንድ የመብላት የሚችሉበትን ፕሮጀክት ነው እየቀረጽን ያለ ነው። ቦታ አዲስ አበባ መስተዳድር ይሄንን ፕሮጀክት ተቀብለው በላፍቶ ክፍለ ከተማ ወረዳ 6 1000 ካሬ ሜትር የሚሆን ቦታ ተቀብለናል። አዲስ ክፍለ ከተማ ሁለተኛውን ማዕከል የመሰረተ ድንጋይ አስቀምጠናል። የዜጎችን ችግር በዘላቂነት ከመፍታት ባሻገር አንድ ጊዜ እንኳን መመገብ የማይችሉ ዜጎችን መደገፍ አስፈላጊ በመሆኑ ሁሉም የዲያስፖራ አባላት ድጋፍ እንዲያደርጉ የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ ድሪስ ጥሪ አቅርበዋል። ዲያስፖራው ከሚያደርገው ዘላቂ የልማት የኢንቨስትመንት ተሳትፎ ጎን ለጎን ማህበራዊ ግዴታውን በመወጣት መንግስት ለሚያደርጋቸው ወቅታዊ ጥያቄዎች ምላሽ በመስጠት ማህበራዊ ኃላፊነቱን እየተወጣ ስታድግ አብሮ ያደገች አብሮ ያደገ ስትዘምን አብሮ ያዘመነ ስትሰለጥን አብሮ ያሰለጠነ ከቆሻሻ ወደ ጽዳት ስታልፍ አብሮ ያጸዳ ከድህነት ወደ ተሻለ ነገር ስትሸጋገር አብሮ ያሻገረ ዲያስፖራን ማየት እንፈልጋለን። በዛ ላይ ተግባራዊ ምላሾች ይጠበቃሉ። ስለዚህ እንደ ትልቅ ኃላፊነት በመድረኩ የተገኛችሁም በመድረኩ ደግሞ ያልተገኛችሁ ይሄ ላውንቺንግ ነው። እነዚህ የምገባ ማዕከላት ፈንክሽናል ሆነው እንዲሰሩ ሁላችንም የድርሻችንን እንድንወጣ አደራላለሁ። በወጣቶች የታሰበው ትልቅ ዓላማ በአጭር ጊዜ ውስጥ እንዲጠናቀቅ የሚጠበቅባቸውን ሁሉ ድጋፍ እንደሚያደርጉ በመርሃ ግብሩ ላይ የተሳተፉ የተለያዩ የዲያስፖራ ማህበራት ተወካዮች ተናግረዋል። በእኛም ማህበር በኩል በዓለም ዙሪያ ያሉንን ዲያስፖራ ወጣቶች በማስተባበር ለዚህ ፕሮጀክት የምንችለውን ሁሉ ለመደገፍ ፈቃደኞች ነን። ያ ብቻ ደግሞ ሳይሆን ዋናው ደግሞ እዚህ ጋር መታሰብ ያለበት አንድ ፊድ የማድረግ ብቻ ሁኔታ ሳይሆን ውጭ ያለው ዲያስፖራ እውቀቱን፣ ተሞክሮ፣ ልምዱን፣ ቴክኖሎጂን ሀገሩ ይዞ ገብቶ በመስራት ሀገር ላይ ካለው ወጣት ጋር ተባብሮ በመስራት የስራ እድልም ተፈጥሮላቸው ወደ ስራም የሚገቡበትን ነገር መፍጠር ያለበት የእኛም ማህበር ኮላብሬት አድርጎ ከነሱ ጋር ለመስራት ፈቃደኞች ነን። ይሄ የአንድ ግለሰብ ጉዳይ አይደለም። በዚህ ከተማ ውስጥ በየክፍለ ከተማ የፉድ ፊዲንግ ሴንተር ወይ ደግሞ የመገባ ማዕከል ስገነባ ብዙ ከፈጣሪ ዘንድም ከሰው ዘንድም የተባረከ ነገር ስለሆነ እንሳተፍበታለን ብለን ተስፋ እናደርጋለን። ከማህበሬ ጋር ተማክሬበት ማለት ነው። ይሄ የተቀደሰ ሀሳብ ነው። ከአንድ ወጣቶች አገር ወዳዶች አገሪቷ ካለችበት የተነሳ የታሰበ ከቅንነት የመጣ ስለሆነ የኢትዮጵያ ዲያስፖራ ማህበርም ከኢትዮጵያ ዲያስፖራ ወጣቶች ማህበር ከልጆቻችን እኛ የወለድናቸው ልጆች ናቸው። በማቴሪያልም በገንዘብም ቃል ገብተንላቸዋል። ሁሉም የዲያስፖራ አባላት ከኢትዮጵያ ጎን በመቆም በዲፕሎማሲው መስክ ያስመዘገበውን ስኬት የምገባ ማዕከላቱን በአጭር ጊዜ በማጠናቀቅ ሊደግመው እንደሚገባም በመርሃ ግብሩ ላይ ጥሪ ቀርቧል።